እላችኋለሁ ክርስቶስ ብሏልና እግዚአብሔር እንደዚህ ነው ያለው እንደገና ጣላቶቻችሁን እበቀላለሁ አሜን እግዚአብሔር እንደዚህ አለኝ ብዙዎቻችሁ ዘይ ጸለያችሁ ጸሎት ያንዳንዳችሁ የጸለያችሁን ጸሎት ስሙኝ እግዚአብሔር አንድ ጊዜ እንደገና ሊያስባችሁ ይመጣል አሜን እግዚአብሔር የእንደገና አምላክ ነው እንደገና አስባችኋለሁ ብለዋል እንደገና እጎበኛችኋለሁ ብለዋል እስቲ አንድ ሶስት ደግመ ደግመ ባርከኝ ይበል ባካቾ ደግመ ደግመ ባርከኝ በሎ ክብር ለኢየሱስ ይሁን ዛሬ እግዚአብሔር አምላክ ስለ ሶምሶን ይናገራናል ስለ ሶምሶን ተናገረን ማለት ግን ስለሱ ብቻ ሳይሆን ስላንቺም ስላንተም ነው ኢየሱስ ይባረክ መጽሐፍ ቅዱስ ስለ ሶምሶን በጣም ብዙ ነገር ይነግራናል ከዛ ውስጥ አንደኛውን ሐሳብ ብቻ እነግራቸዋለሁ እንደምታውቁት ሶምሶን በህይወቱ በጣም ብዙ ቻሌንጅ የገጠመው እግዚአብሔር በአጀንዳ እግዚአብሔር በፕላን ወደዚች ምድር ያመጣው ለእስራኤል ታዳጊ ሆኖ የመጣ የእግዚአብሔር ነብይ ወይም የእግዚአብሔር ታዳጊ ተደርጎ የተላከ የእግዚአብሔር ሰው ነበር። ብዙዎቻችሁ ሶምሶን የሚባለውን የእግዚአብሔርን ሰው ሳነሳ የሚመጣላችሁ ከደሊላ ጋራ ተኝቶ ጸጉሩ ተላጭቶ እንደዚህ ሆኖ ወደቀ የሚለውን ብቻ ነው የምታውቁት ነገር ግን እዛ ቦታ ላይ ለመدرس ያደረሱትን ነገሮች በእግዚአብሔር ፊት እንነጋገርና ከዛ በኋላ ግን እግዚአብሔር በጸለየው ጸሎት ምን እንዳደረገለትና ዛሬ እርሱ በሕይወታችሁ ይሆናል አሜን አንድ ሰው አሜን ኢየሱስ የተባረከ ይሁን ብዙ ሰዎች እንትን ከደሊላ ጋር ጊዜ ምናም እሱ ጋር ከመدرسው በፊት ግን ሳምሶን ለምንድን ነው ከእግዚአብሔር መንግስትና ቅባት ወይም ከእግዚአብሔር መንግስት ውስጥ ካለ የተሾመበት አኖይንቲንግ ወርዶ የተገኘው ካላችሁ ከደሊላ ጋር በመተኛቱ ሳይሆን የእግዚአብሔር ቃል የሚናገረን ነገር አለ ሳምሶን መጽሐፍ ቅዱስ ሲናገር ናዝራዊ ነበር ይላል እስቲ አንድ ሰው ጮሆ ናዝራዊ ይበል እስቲ ያውላችሁ ናዝራዊነቱን የሚሽርበትን ነገር ስላከታተለና ስላደረገ ነው እንጂ ሶምሶን በፍጹም እግዚአብሔር ካለው ሐሳብ አይወርድም ነበር ነገር ግን የእግዚአብሔርን ምህረት በዛው አሳያቸዋል ዛሬ በሕይወታችን የሚሆነው ይሄ ነው አሜን አሜን እስኪ አንድ ሰው ጮሆ አሜን ይበል ሶምሶን ናዝራዊ ነበር በናዝራዊነቱ እንዲቀጥል የሚያደርገው ነገር ስላልገጠመው ያ ጉዳይ በህይወቱ ላይ ሆነ እንጂ ሶምሶን በርግጥ በዛ ሁኔታ ተዋርዶ ቅባቱን ጥሎ ወደ እስር ቤት አይገባም ወይም ለፍልስጤማውያኖች ለጠላቶቹ አይሰጥም ነበር ምክንያቱም ሶምሶን ናዝራዊነቱን የሚጠብቅበትን ነገር አልተረዳም ናዝራዊ ማለት የተለየ ማለት ነው ለእግዚአብሔር የተለየ ማለት ነው ለናዝራዊነት የተሰጡ 3 ዋና ነገሮች አሉ በደንብ ስሙ ዛሬ ነግራቸዋል 3 ዋና ነገር አንደኛው ናዝራዊ የሆነ ሰው በፍጹም በስካርና በመጠጥ ጊዜ የሚያጠፉ ወይም የሚያሰክር ነገር አይጠጡም አንድ ሁለተኛ ናዝራዊ የሆነ ሰው የሞተ ነገር በእጆቹ አይነካም ሶስተኛ ናዝራዊ የሆነ ሰው ጸጉሩን አይላጭም እነኚህ 3 ነገሮች ለሶምሶን የተሰጡት ነበሩ ብዙ ሰው እዛ ተኝቶ እንደዚህ ሲሆን ተዋርዶ ሚለውን ብቻ ነው የሚያቀው ነገር ግን ለናዝራዊነት የተሾመ መሆኑንና በናዝራዊነት ውስጥ 3 ነገር እንደተሰጠው ግን ሰው አያስተውልም ዛሬ ነግራቸዋለሁ ስንት ነገር አይሰማም አያችሁ እግዚአብሔር አምላክ እላያችሁ ላይ ቅባት ሲያመጣ መርህ ይሰጣችኋል የሚሰጣችሁ መርህ ቅባቱን ከላያችሁ ላይ የሚያባርር ተግባር እንዳታደርጉ የሚያደርግ አጥር ያስቀምጣል anointing needs principle ወይ መርህ ይፈልጋል የእግዚአብሔር ቅባት የመጀመሪያው ነገር ምንድነው ስትሉ ይሄ ለናዝራዊነት የተሰጠው የመጀመሪያው ነገር
የመጠጥ ወይም የመስከር ነገር ነበር። ሶምሶም ብዙ ቦታ በፓርቲዎች በእንግሊዘኛው ማለት ነው ይሄ የሚጠጣ የሚሳከርባቸው ቦታ የማይጠፋ ሰው ነበር። እንዴንን ነገር ያዘወትር ነበር። አያችሁ ቅባቱን ለመጣል የሄደባቸው ስቴፖች ነበሩ እንጂ በአንድ ጊዜ ከላዩ ላይ ጸጉሩን ስለተላጨ ብድግ ብሎ የሄደ ቅባት አልነበረም። ደረጃዎች አሉ። ከእግዚአብሔር መንግስትና ከእግዚአብሔር ሐሳብ የሚያጎሉ ብዙ ነገሮች አሉ። ነገር ግን በደረጃ ሰይጣን ከፋፍሎ ያስቀምጣል። ቶሎ ነክታችሁ ወደ ቦታችሁ ካልመጣችሁ አደገኛ ችግር ውስጥ ትገባላችሁ። ሶምሶን ብዙ ጊዜ ይጠርጣ፣ ይሰክር፣ ይጨፍር ነበረ። ናዝራዊ ግን ለዚህ አልተለየም ወይም ይሄ ነገር አልተፈቀደለትም ነበር። ይሄንን ሲያደርግ እግዚአብሔር ዝም አለ። ያን ጊዜም ቢሆን የእግዚአብሔር ቅባት በላዩ ላይ ነበረ። ብዙ ነገሮችን ያደርግ ነበረ። ብዙ ስራዎችን ይሰራ ነበረ። የእግዚአብሔር ኃይል በርሱ ይገለጥ ነበረ። ያን ጊዜም ግን አልተወም ነበር። ይሄ ብቻ አይደለም፣ የሞተ ነገር በእጆቹ እንዳይነካ የሚያረክስ ነውና እንዳይነካ እግዚአብሔር መሪ ሰጥቶት ነበረ። ነገር ግን እርኩሰት ነው የተባለውን ነገር ይነካ ነበረ። ትዝላችኋል፣ አንበሳውን ደቦል ገነጣጠለው ይላል፣ ሞተ ይላል። በሁለተኛው ቀን ሲመለስ ከአንበሳ ሆድ ውስጥ ጣፋጭ ማር አገኘ፣ ከዛ ውስጥ አወጣ ይላል። ያንን ማር ለማውጣት የሞተ ነገር መንካት ነበረበት፣ ነካ። ይህ ደግሞ በእግዚአብሔር ፊት የፈለገ ቢሆን እንዳያደርግ መጀመሪያ የተነገረው ነገር ነበር። እጆቻችሁን አንሱ። ዛሬ በምድራችን ላይ እግዚአብሔር የመቀባት ችግር የለም። አንቺንም ዛሬ ቀብቶ ያስነሳል፣ አንተንም ቀብቶ ያስነሳል። ነገር ግን ለቅባት የተቀመጡትን መርሆች የሚጥሰው ቅባቱን ላዩ ላይ አያሰነብተውም፣ ቶሎ ከላዩ ላይ ይነሳል። ዛሬ በኢየሱስ ክርስቶስም እግዚአብሔር አምላክ እድል ሊሰጣችሁ በቅባት ልትገለጡ በከፍታ ልትገለጡ እድል ሊሰጣችሁ መጥቷል። በየትኛውም ቦታ ያላችሁ የእግዚአብሔር ቅባት ነገር በላያችሁ ላይ መስራት ይጀምራል። ይህንንም ባደረገ ጊዜ እግዚአብሔር ዝም አለው፣ ምንም አልሆነም። ሶስተኛው ነገር ላይ ደረሰ። ይኸው ምንድን ነው? ከደሊላ ጋር ባለው ነገር ጸጉር ሊላጭ የሚችልበት አጋጣሚ በሕይወቱ መጣ። አስቀምጣ እላዋ ላይ አስተኝታ ጸጉሩን ላጨችው ይላል። ያኛው ሶስተኛው ደረጃ ነበር። ሶስቱም እግዚአብሔር አምላክ ያልፈቀዳቸው ነገሮች። ያንን ሲያደርግ ግን የሚገርም ነገር ገጠመው። የእግዚአብሔር መንፈስ ከእርሱ ተለየ። እዚህ ጋር የምነግራችሁ ነገር ሳሙኤል መሳፍንት ምዕራፍ 16 ቁጥር 20 ላይ ሶምሶን ፍልስጤማውያን መጡብህ አለችው ይላል። ያን ጊዜ ተነስቶ እንደ ቀድሞ ሊያደርግ ሞከረ ይላል። ነገር ግን የእግዚአብሔር መንፈስ ከእርሱ እንደተለየ አላወቀም ነበር ይላል። ልንገራችሁ፣ የእግዚአብሔር መንፈስ በላያችሁ ላይ ሲመጣ፣ የእግዚአብሔር ቅባት ላያችሁ ላይ ሲመጣ ታውቃላችሁ። ምክንያቱም መጽሐፍ ቅዱስ ላይ እግዚአብሔር መንፈስ በላያችሁ ላይ ይመጣል፣ ይወርድባችኋል፣ በአዲስ ቋንቋ ትናገራላችሁ። መንፈስ ቅዱስ በእናንተ ላይ መምጣቱን የምታውቁበት ብዙ መንገዶች አሉ። እውነት ውሸት፣ አንዳንዶቻችሁ ልሳን ትናገራላችሁ፣ አንዳንዶቻችሁ ህልም ታልማላችሁ፣ አንዳንዶቻችሁ ራእይ ታያላችሁ። ከተፈጥሮ በላይ የሆነ አቅም ላያችሁ ላይ እንዳለ በደንብ ታውቃላችሁ እንደመጣባችሁ። በጣም የሚያስደንቀው ነገር ግን መንፈስ ቅዱስ ሲሄድ አናውንስ አድርጎ ወይም ደግሞ ማስታወቂያ ነግሮ ሲለያችሁ አታቁም። ማስታወቂያ ተናግሮ አይሄድም። የለም እንኳን አይደለም ሌሎቻችን፣ ሶምሶን እንኳን ለናዝራዊነት የተለየው ይህ ታላቅ እግዚአብሔር ሰው እንኳን የእግዚአብሔር መንፈስ ከሱ ላይ ሲሄድ አላወቀም። ለዚህ ነው ፍልስጤማውያኖች መጡብህ ሲሉት ስትለው ደሊላ ብድግ ብሎ እንደ ቀድሞ ሊያደርግ ሞከረ ነው የሚለው። ነገር ግን የእግዚአብሔር መንፈስ ከእርሱ እንደተለየ ምን አላለም? አይሰማም፣ አይሰማም፣ አላወቀም። አያችሁ፣ ሲሄድ አይታወቅም፣ ሲመጣ ነው የሚታወቀው። አጠገባችሁ ያለውን ሰው መንፈስ ቅዱስ ሲመጣ ነው እንጂ ሲሄድ አይታወቅም በሉት። ንገሩት እንደገና፣ መንፈስ ቅዱስ ሲመጣ ነው እንጂ ሲሄድ አይታወቅም በሉት። ምክንያቱም እግዚአብሔር አምላክ ከመጀመሪያ ጀምሮ የወደቁ ሰዎችን ስናያቸው ሲነሱ ሲመጣባቸው መጽሐፍ ይነግረናል፣ እነሱም ያውቃሉ፣ ሲሄድ ግን አያውቁም። እጆቻችሁን አንሱ። ነገር ግን እግዚአብሔር አምላክ ለእያንዳንዳችሁ ዛሬ የሬስቶሬሽን ታይም ነው፣ ዛሬ የተሐድሶ ቀን ነው። ዛሬ
አያችሁ አንዳንዶቻችሁ ትጠይቃላችሁ አረ ምን ነው ደረኩኝ አረ ምንድን ነው የሆንኩት አረ መንፈሳዊ ነገር ሞተ መጸለይ አቃተኝ የምትሉ ሰዎች አላችሁ እግዚአብሔር አምላክ ዛሬ ታድሶ አረጋለሁ ብሏል ያንን መንፈስ ያንን ቅባት ለመጠጣት በላያችን ላይ እንዲመጣ ከፈለጋችሁ አስቀድሞ እግዚአብሔር አምላክ ታድሶ ማድረግ አለበት አንድ ሰው ጮሆ ጌታ ሆይ ዛሬ አድሰኝ ይላል ጌታ ሆይ ዛሬ አድሰኝ ይላል ዛሬ ጆቻችሁን አንሱ መመለስ የምትፈልጉ እግዚአብሔር እንዲያስባችሁ እቺን ቀን እንዳታመልጣችሁ ምክንያቱም ብዙ ደርቃችኋል ብዙ ወደ ኋላ የሄዳችሁ ሰዎች አላችሁ ብዙ ነገሮች ቆሞባችኋል ብዙ ነገሮች ተከልክሏችኋል እግዚአብሔር አምላክ ዛሬ እያንዳንዱን ነገር መልሳለሁ ብሏል ታድሶ ይመጣል በኢየሱስ ክርስቶስም ጆቻችሁን አንሱ ጌታ ሆይ በሉ እንደገና አሁን እጸልያለሁ ጌታ ሆይ በሉ ታድሶ ፈልጋለሁ አንድ ጊዜ በለው እባክህን አስበኝና ህይወቴን በለው ቀይርልኝ በለው አሜን ለቸከቴሬ ቦጎሊ ባራጋባዲያማስ yes lord yes lord yes lord yes lord yes lord ኢየሱስ ክርስቶስ የተባረከ ይሁን ምክንያቱም ይወላችሁ ከእግዚአብሔር መንፈስና ክሉና ስታፈገፍጉ በአንድ ጊዜ አይደለም በአንድ ጊዜ አይደለም ቀስ ይያለ ነው የሚሄደው መጀመሪያ 5 ሰዓት የሚጸልዩ ሰዎች ወደ 3 ሰዓት ይወርዳሉ 3 ሰዓት የሚጸልዩ ሰዎች ወደ 2 ሰዓት ይወርዳሉ በቀን ለ2 ሰዓት የሚጸልዩ ሰዎች ወደ 1 ሰዓት ይወርዳሉ በአንድ ሰዓት በቀን የሚጸልዩ ሰዎች ወደ ደቂቃዎች ወደ 30 ደቂቃ መወረድ ይጀምራሉ ከዛ በኋላ የጧት ውዳሴ የሚባል አለ አንድ ጊዜ ዝም ብሎ መናገር ምክንያቱም ኢየሱስ ለኔ ጸልዮልኛል ጧት ይላሉ እንደዚህ እንደዚህ የሚሉ ሰዎችን ገጥሞኛል እያለ እያለ ምን ይላል እየወረደ ይመጣል ጸልይ ሲሉት አይ ኢየሱስ ለኔ ጸልዮልኛል ኢየሱስ አሁን እንግዲህ ይሄ መጨረሻው የመውደቂያው ሰዓቱ ነው ከዛስ ምን ይሆናል የማይገቡ ጓደኞች ጋር ጊዜ ማጥፋት ይጀምራል ሐሜተኞች ጎሲፕ የሚያደርጉ ወሬ የሚያወሩ መካከል ጀማ ማድረግ ይጀምራል ይሄ ብቻ አይደለም ይሄ ብቻ አይደለም ጸሎት የሚባል ነገር ማቆም አይደለም ወደ ቤተክርስቲያንም የመምጣት ቤተክርስቲያኑስ ገብቶ የእግዚአብሔር ነገር የመካፈል አፒታይት ወይም ደግሞ ፍላጎት ያጥረዋል ያን ጊዜ ያ ሰው እየወረደ እንደሆነ ካልነቃ በስተቀረ ሰውየው ጠፍቶ ወይም እንደ ሶምሶን አይኑ ወጥቶ በአካሉ ላይ አንዳች አደጋ መጥቶ ሰይጣን ስብርብር አርጎት ሊያይ ይችላል ይሄ ከመሆኑ በፊት ግን ግራጁዋሊ በፊት ከነበረ ትጋት በፊት ከነበረው ትልልቅ የእግዚአብሔር መንፈስ ፍላጎቶች መውረድ ስትጀምር አይኖች መከፈት አለባቸው እግዚአብሔር አምላክ እንዲያበረታ መጠየቅ አለበት የወረድክባቸውን ነገሮች ወይም የወረድሽባቸውን ነገሮች ፈጽሞ በሮቹን መዘጋጋት ያስፈልጋል እጆቻችሁን አንሱ እግዚአብሔር አምላክ ዛሬ ለሕዝቤ እንደዚህ በላለኝ እኔ የወደቁትን አነሳለሁ የሳቱትን እመልሳለሁ አሜን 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 የወደቀ ይነሳል የሳተ ይመለሳል ያለቀሰም ባው ይታበሳል ነገር ግን አምላኬ እግዚአብሔር ለእናንተ ታድሶ አድርግ ዘንድ ዛሬ መጥቻለሁ ብሏል እግዚአብሔር እንዲያድሶ የሚፈልግ ሰው ጆቹን አንስቶ ጌታ ሆይ ዛሬ ለኔ የታድሶ ቀን ይሁን ይባል ባካችሁ አሜን ስንቶቻችሁ እንደገና በቅባት እንደገና በእሳት እንደገና በእግዚአብሔር እሳት በጨመረ ክብር እንደገና መነሳት ትፈልጋላችሁ ዛሬ ጉባኤውን ጠይቃለሁ ማን ነው እንደገና ኃይል አድሶ መነሳት የቀደመውን ለናዝራውነት ያልተፈቀደውን ለቅባት ያልተፈቀደውን ለእግዚአብሔር መንፈስ ያልተፈቀደውን ነገር ወደ ኋላው ጥሎ እግዚአብሔርን አስበኝ ብሎ አንድ ጊዜ መነሳት የሚፈልግ ሰው ብድግ ይበልና ጌታ ሆይ አንድ ጊዜ አስበኝ ብሎ አንስጆቻችሁ እግዚአብሔር ሆይ በሎ አንድ ጊዜ አስበኝ በሎ አንድ ጊዜ ታሪኬን ቀይር በሎ አንድ ጊዜ ታምራት አድርግ በሎ ከወደቅኩበት ከሳትኩበት በሎ አንድ ጊዜ በሎ መልሰኝ አሜን እልልታ ለጌታ ለኢየሱስ ወራ ባሻካቲና ሞግሌ ፕሬዲያማስ
ኢየሱስ ክርስቶስ የተባረከ ይሁን። ዛሬ አንድ ሰው ይታሰባል። ዛሬ አንድ ሰው ታሪኩ ይቀየራል። ዛሬ አንድ ሰው የእግዚአብሔር መንፈስ በኃይል ያገኘዋል። ዛሬ ከወደቃችሁበት አንድ ሰው ሲነሳ አይቻለሁ። ያ ሰው እኔ ነኝ የሚል ሰው ጌታ ሆይ አንድ ጊዜ ወደ ህይወቴ ና በሉ። ጸሎት ነው። አሜን አሜን። ስለዚህ ከሶምሶን ህይወት እንዳየነው ማንም ሰው መንሸራተት ሲጀምር በአንድ ጊዜ ተንሸራቶ የጨለማ ዓለም ውስጥ የሚገባ ሰው የለም። ሶምሶን በሂደት ነው። መጠጣት ሲጀምር፣ የሞተ ርኩሰት ነገር መንካት ሲጀምር እንዲህ ያለ ነው። እየወረደ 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 የመጣው ራሳችሁን ፈትሹ። ራሳችሁን ተመልከቱ። እንዴት አይነት አወራረድ እንደወረዳችሁ እንዴት አይነት ችግር ውስጥ እንደገባችሁ አንድ ጊዜ አስቡ። እግዚአብሔር አምላክ ግን ዛሬ በጉባኤው ስመጥቻለሁ ብለዋል። ማይና ቮሪ ሻክሊ ፕራዲያማ አዲስ ህይወት ሊጀምር ነው አንድ ሰው። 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 በአዲስ ህይወት ሊባረክ ነው አንድ ሰው። ያ ሰው እኔ ነኝ የሚል ሰው አሜን ይበል። የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። እስኪ አንድ ሰው አሜን ይበል። እስኪ ይሁን በሉ። ጮሁና ይደረግ በሉ። እስቲ ይሰራ በሉ። እስቲ ይሁንልኝ በሉ። ሆ እልልታ አምጡ ለጌታ ለኢየሱስ ክርስቶስ። ጭብጨባ አምጡ ለጌታ ለኢየሱስ ክርስቶስ። ያድናል ኢየሱስ፣ ያድናል ኢየሱስ። እግዚአብሔር አምላክ ስሙ የተባረከ ይሁን። ሶምሶን አይኖቹን አውጥተው ወፍጮ ፈጪ ወይም ጨው የሚፈጭ ካደረጉት በኋላ ሶምሶን አንድ ጸሎት ጸለየ። እግዚአብሔር ሆይ ስለ አይኖቼ እንድትበቀልልኝ፣ እግዚአብሔር ሆይ ጠላቶቼን ሁሉ እንዲያደርጉኝን የመጣውበትን መንገድ አውቃለሁ፣ የወደቅኩበትን መውደቅ አውቃለሁ። አንድ ጊዜ ብቻ አስበኝ። አልገባችሁም? እስኪ አንድ ሰው ጮሆ አንድ ጊዜ ብቻ አስበኝ ይበል። ጮሁና አንድ ጊዜ ብቻ አስበኝ በሉ። ተናገሩ እንደገና። አንድ ጊዜ ብቻ፣ አንድ ጊዜ። መጽሐፍ ቅዱስ ሲናገር እግዚአብሔርም የሶምሶንን ጸሎት ሰማ፣ ጸጉሮቹም ማቆጥቆጥ ጀመሩ ይላል። እግዚአብሔር አምላክ ለወደቁ ሰዎች መልሳለሁ ዛሬ። ለሚጸልዩ ለደካሞች መልሳለሁ ዛሬ። ነገር ለተዘጋባቸው ከታች ወደ ላይ ከላይ ወደ ታች ለተወረወሩ ሰዎች መልሳለሁ ዛሬ። እታች ሆነው ለሚጮሁ ሰዎች መልሳለሁ ዛሬ። እግዚአብሔር አምላክ መንፈሳዊ አይኖቻቸው ለተዘጋ ሰዎች መልሳለሁ ዛሬ። መንፈሳዊ ጆሮቻቸው ለተዘጋ ሰዎች መልሳለሁ ዛሬ። እግዚአብሔር አምላክን በኃይለኛ መሻት ለሚሹ ሰዎች፣ ሰማይ ተከፍቶ ከእግዚአብሔር ጋር የቀደመውን ኅብረት ማድረግ ለሚፈልጉ ሰዎች መልሳለሁ ዛሬ። እግዚአብሔር አምላክ ፊት እንደ ኃያልና እንደ ጨካኝ በጠላቶቹ ላይ መውጣት ለሚፈልግ እንዲህ ለነበረ ሰው መልሳለሁ ዛሬ። እግዚአብሔር አምላክ እንደገና ወደ ሕይወታችሁ ዛሬ እመጣለሁ ብሏል። አሜን በሉ ባካችሁ። የሶምሶንን ጸሎት የጸለያችሁ በዛ ግዞት ውስጥ ሆናችሁ ተሸነፍ መጸለያ አቃተኝ አላችሁ፣ የአባቴ መንፈስ ይህንን ቅባትና መንፈስ እመልስላችኋለሁ ብለዋል። ዛሬ ለአንድ ሰው መነሳት ይሆናል። አሜን። አይ ፕሮፌሳይ ትንቢት እናገራለሁ። ጉልበታችሁ በጸሎት የደከመ፣ ጉልበታችሁ በጸሎት የላላ፣ መሰዊያችሁ የፈረሰ፣ መጸለይ ያቃታችሁ፣ አፋችሁን መክፈት ያቃታችሁ፣ በጊልቲነስ በጥፋተኝነት መንፈስ የተሳሰራችሁ ሰዎች የምስራች እግዚአብሔር አምላክ ዛሬ ያንን ኃይል ይመልስላችኋል። ሜሬቤጌንዴ ሌቮዦግሎ ፕሮጎቦዲያማስ በጌታ በኢየሱስ ክርስቶስም ኃይላችሁ ይመለሳል። እንደ ኃያል ትሆናላችሁ። እንደ ጨካኝ ትሆናላችሁ። የእግዚአብሔር መንፈስ ያገኛችኋል። የእግዚአብሔር ክብር ያገኛችኋል። የእግዚአብሔር ቅባት ያገኛችኋል። የጌታ መንፈስ ያገኛችኋል። በኢየሱስ ስም አሜን በሉ ባካችሁ። አጠገባችሁ ያለውን ሰው እሳት ተቀብለ ትሄዳለህ በሉት። ዛሬ ዛሬ እሳት በላይህ ላይ ይመጣል በሉት። ዛሬ አይኖች ይከፈታሉ በሉት። ዛሬ እግዚአብሔር አምላክ ታምራት ያደርጋል በሉት። በህይወት ላይ አይተ የማታውቀውን ነገር አይተ ትወጣለህ በሉት። ንገሩት። ማነው መታደስ የሚፈልግ ሰው? እንደገና መቀባት የሚፈልግ ሰው? እንደገና መቀባት የሚፈልግ ሰው? እንደገና የእግዚአብሔር እሳት በላይ ላይ ይምጣ የሚል ሰው? ያ የቀደመውን ብርታቴን አሁን እፈልገዋለሁ የሚል ሰው?
አሁን እንደገና መነሳት ፈልጋለሁ የሚል ሰው እጆቹን ያንሳ። በኢየሱስ ክርስቶስም ዛሬ ትንቢት እናገራለሁ። የእግዚአብሔር እሳት በላያችሁ ላይ ይወርዳል። የእግዚአብሔር ቅባት በላያችሁ ላይ ይመጣል። መንፈስ ቅዱስ በላያችሁ ላይ በኃይል ይመጣል። አንድ ሰው የእግዚአብሔርን እሳት አሁን ይቀበላል። የስ የእግዚአብሔር መንፈስ ሙፍ ያደርጋል። አሁን የእግዚአብሔር እሳት በኢየሱስ ክርስቶስ ስም በላያችሁ ላይ ስጋችሁ ላይ ያለውን ትብታብ፣ ስጋችሁ ላይ ያለውን ኮተት አሁን የሚበላ እሳት በላያችሁ ላይ መጥቷል። እግዚአብሔር አምላክ ዛሬ ልኮኛል። የላከኝ ለእናንተ ጸልያለሁ። የተዘጉ አይኖቻችሁ ይከፈታሉ። ስንት ሰው አይኖቹ እንዲበራ ይፈልጋል? አይኔ በራ ማለት የሚፈልግ ሰው ስንት ነው እዚህ ውስጥ? ኦ ማይ ጋድ ማይ ጋድ ማይ ጋድ I pray like an anointed man of God. እንደ እግዚአብሔር የተቀባ ሰው ጸልያለሁ። የእግዚአብሔር ቃል ሲናገር ኤልሳ ባልተናወጠ ጊዜ፣ ግያዝ ግን በጮኸ ጊዜ ወዮ ጠላቶቼ፣ ወዮ ሊያጠፉን ነው፣ ወዮ መጥፋታችን ነው ባለ ጊዜ እጆቹን አንስቶ እንደዚህ አለ፣ ያይ ዘንድ አይኖቹን ክፈት። ኤልሳ ለግያዝ ጸልዮ አይኖቹን ካስከፈተ እኔ ለእናንተ ጸልያለሁ ዛሬ አይኖቻችሁ ይከፈቱ። ታያ ጋራ ባጋዲያማስ በኢየሱስ ክርስቶስም አይኖቻችሁ ይከፈቱ ዛሬ። የተናወጣችሁ፣ የተጨነቃችሁ፣ በብዙ ሰላም ማጣት ውስጥ የሆናችሁ፣ በብዙ ውጥንቅጥ ውስጥ የገባችሁ፣ በብዙ ችግር ውስጥ የገባችሁ ሰዎች ከዛ የተነሳ ነገሩ ያስፈራችሁ፣ በግራ ፍርሃት፣ በቀኝ ፍርሃት፣ በፊት ፍርሃት፣ በኋላ ፍርሃት ውስጥ የገባችሁ አንድ ሰው ሁለት እጆቹን ያንሳ። ሁለት እጆቹን ያንሳ። በኢየሱስ ክርስቶስም በሎ አይኖቼ ላይ አደርጋለሁ፣ አይኖቼ ይከፈታሉ። ሁለት እጆቻችሁን አይናችሁ ላይ አድርጉ። ማይ ጋቫዲያ ማሳ ኤልሳ ለጊያዝ እንደ ጸለየ ይጻል ያዩ ዘንድ መንፈሳዊ አይኖቻቸው አሁን ይከፈቱ። ያዩ ዘንድ መንፈሳዊ አይኖቻቸው አሁን ይከፈቱ። ያዩ ዘንድ መንፈሳዊ አይናቸው አሁን ይከፈት። የተወሰደ ነገር መንፈሳዊ ቅባት፣ መንፈሳዊ ጸጋ ይመለስላቸው በኢየሱስም። እንደ ኃያል እንደ ጨካኝ አድርጋቸዋል። የተዘረፈው መንፈሳዊ ስጦታቸው ይመለስ። አሜን። በኢየሱስም አይኔ በራ በሎ አይኔ በራ በይ ባክሽን። ወታካራ ቫሲ ካፖራ ባዲያማ እልልታ ለጌታ ጨብጨባ ለጌታ አምጣ። አይኔ በራ አይኔ በራ አይኔ በራ አይኔ በራ። ታያለ እግዚአብሔር አምላክ የተሰወረውን መግለጥ ሲጀምር፣ ታያለሽ እግዚአብሔር አምላክ የተደበቀውን መግለጥ ሲጀምር። እግዚአብሔር አምላክ ስሙ ይባረክ። ከዚህ በኋላ አንተ ሳታቅ የሚመጣውን አንተ ሳታይ የእናትህን ሞት አትረዳም። አንቺ ሳታቅ የሚሆን ነገር የለም። አሜን በይ ባክ። አልገባውም አልገባውም አልገባውም። ኤይ ስማ ስሚኝ። አይኖችሽ ከተዘጋ፣ አይኖቻችሁ ከተዘጉ ሰዎች በሌሊት በር አንኳኩቶ የሆነ ሰው መርዶ ይነግረዋል። አንተ አታቅም። ምንድን ነው ትላለህ? ታስተናግር ቁጫ ስትል እከሌ ሞቷል ትባላል። ጭንቅላትን ይዘህ መጮህ ትጀምራለህ። ነገር ግን አይን ሲበራ የሚመጣውን ነገር ቀድመህ ታውቃ አይቻታታካሪ የሚመጣውን ነገር ቀድመሽ ታውቃለሽ። አሜን በያ። ታዲያ አየህ፣ የሚመጣውን ነገር ቀድመ ካወቅ እጆችን ታነሳና መፍረስ የሚገባውን ታፈርሳለህ፣ መቆም የሚገባውን ታቆማለህ፣ መገልበጥ የሚገባውን ትገለብጣለህ፣ መዘጋት የሚገባውን በር ትዘጋለህ። ሁለተኛው አይኖች ከተከፈቱ እንደ ኤልያስ ኦፕሬት ማድረግ ትጀምራለህ። ኤልያስ ትዚላችኋል፣ ሰማርያ ከተከበበች በኋላ ታላቅ ረሃብ መጣ ይላል። በምድሪቱ ላይ ረሃብ መጣ ይላል። ኤልሳ በምድሪቱ ላይ ረሃብ ሲመጣ ሰማርያ ከተማ የሚበላ የሚጠጣ በጠፋ ጊዜ ሰው የአህያ ጭንቅላት ሲበላ የርግብ ኩስ ሲበላ ንጉሱ ተቆጣ ይላል። ንጉሱ ተቆጥቶ ያንን ኤልሳን ነቢዩን አንገቱ በእርሱ ላይ ካለች ይህንን ጨምርብኝ ይህንንም ያርግብኝ ብሎ ማለ ይላል። ያን ጊዜ ሰዎች ላከ ኤልሳን የሚፈልጉ። ኤልሳ ጋር ሰዎች ሲላክ፣ አራጅ ሲላክ፣ ኤልሳ ቤቱ ቁጭ ብሎ ማጋዲያ ቦሶፖ ሀጃ ጋዲያ ሞሶ አየህ። አራጅ ሲላክብህ አንገትን ሲያነሳው አይደለም የሚገባ
ገና ሲላክ ሲጠነሰስ ታቃለ። አረ አንድ ሰው አሜን ይበለኝ ባከ። አይኖቼ ይከፈታሉ በለኛ። እንደዚህ አለ፣ የዚህ ንጉስ የዚህ ነብሰ ገዳይ እግሮች ከነኚህ ሽማግሌዎች ኋላ ነውና ሽማግሌዎቹ ሲመጡ በሮቹን በላያቸው ላይ ዝጉባቸዋል። አየ አጥፊ ገና ሲመጣ ከቤቱ እግሩ ሲነቃነቅ አንተ ታያለ ማለት ነው። ዛሬ let your eyes open now. አይኖቻችሁ በኢየሱስ ስም ይከፈቱ። አንድ ሰው አሜን አላለም? ጊያዝ አይኖቹ በተከፈተ ጊዜ በእስራኤል ተራሮች በነብዩ ተራሮች በኤልሳ ዙሪያ ያሉትን የእሳት ሰረገሎችና ፈረሶች አየ ይላል። በቃ በነሱ ካለው በእኛ ያለው ይበልጣል አለ ይላል። ያን ጊዜ ጩኸቱ ሁሉ ቆመ። አይኖች ከተዘጋ እዚህም ኮሽ ሲል ውው ትላል፣ እዛ ኮሽ ሲል ውው ትላል። ከተከፈተ ግን በአንተ ዙሪያ ያለውን የእግዚአብሔርን ጥበቃ ታያለ። አንድ ሰው እጆቹን ያንሳ። ዛሬ በዚህ ኮንፈረንስ መጀመሪያ ላይ በኢየሱስ ክርስቶስ wherever you are in the world በኢየሱስ ስም አይኖቻችሁ ይከፈታል። አንድ ሰው ጮሆ አይኔ ይበራል ይበል። አይኖቻችሁ ይከፈታል። I see an angel የእግዚአብሔር መልአክ አይኖች የሚከፍቱ መልአኮችን አያለሁ። የአንድ ሰው አይን ይከፈታ ሆን አልገባው። አንድ ሰው ባካችሁ አሜናችሁን አቃል። የአንድ ሰው አይን ዛሬ ይከፈታል ነው ያልኩት። አይን የሚከፍቱ የእግዚአብሔር መልአኮች አሉ። ትዝ ይላችኋል የአብርሃም ሚስት ሳራ አጋርን ባባረረቻት ጊዜ እየጮኸች ሳለ የእግዚአብሔር መልአክ ተገለጠ ይላል። የምትጮኸው ስለ ውሃ ጥም ነበረ። አይኖቿን ሲከፍት ምንጭ አየች ይላል። አያ አንተ አንድ ጊዜ አጠገብ ያለውን በረከት አታይም። ዝም ብለ ወዮ ትላል፣ ልሞት ነው ትላል። እዚህ ጋር ግን እግዚአብሔር አምላክ ያስቀመጠው ትሬዠር አለ አንተን የሚጠቅም። አይነ ሲበራ ግን ታይዋለ። አይ ጃጋቢያ አንድ ሰው እጆቹን ያንሳ። በናዝሬቱ ጌታ በኢየሱስ ስም ዛሬ አይኖቻችሁ ሲከፈት እግዚአብሔር ለእናንተ ያስቀመጠው ምንጭ ማየት ትጀምራላችሁ። አልገባውም አንድ ሰው አልገባውም። የገባው ሰው ብቻ እጆቹን አንድ ሰው አሜን ይበል። አየ ዝም ብላ አትደናገርም፣ ዝም ብላ አትደናገጥም፣ ዝም ብላ አትጮህም። እግዚአብሔር ላንተ የከፈተው ምንጭ፣ ላንቺ የከፈተው በር፣ ላንተ የተከፈተውን በር በኢየሱስ ስም ማየት ትጀምራለህ። አንሶ ዛሬ እግዚአብሔር አምላክ ታድሶ አላቅም ከዚህ በኋላ የሚሆንልህ ነገር ይኸውልሽ። ግን እግዚአብሔር አምላክ አንድ ሰው የተወሰደውን የተዘረፈውን የተጠፋበትን ነገር እግዚአብሔር አምላክ ይመልስለታል። ነግራለሁ ወንድሜ እግዚአብሔር አምላክ ይመልስልሃል። ነግርሻለሁ እቴ እግዚአብሔር አምላክ ይመልስልሻል። የሚያምን ሰው ጮሆ ይመለሳል ይበላ። ቼ አንድ ሰው ጮህና ይመለሳል በ ጮህና ይመለሳል በሎ። አጠገባችሁ ያለውን ሰው እንደዚህ እስከ ዛሬ ድረስ ዝም ብለሽ ተዘክቶብሽ ዝም ብለሽ ስትንከራተች ነበር አይደል በሏት፣ ንገሯት። የሚሆነው ሳይገባሽ ግራ ገብቶሽ ነበር አይደል በላት። ግራ የገባሽ ሰው ነበር ቻል ምን እንደሚሆን ግራ ገባሽ በሎ። ኃይል ተወስዶ ግራ ገብቶ ነበር አይደል ወይ በሉት፣ ንገሩት አጠገባችሁ ያለው። ነገር ግን አሁን እግዚአብሔር አምላክ የተወሰደውን ነገር ለመመለስ እንደ ሶምሶን ሊያስብ ጌታ መጣ። ወው ጌታ መጣ። ከዚህ በኋላ ባስፈላጊ ጊዜ ማንንም ሊጸልይልህ በማታገኝ ጊዜ ነገሩ ግን ወሳኝ ሆነ የእግዚአብሔር መልስ ማየት ባለብ ጊዜ ነገሩ እንደሚሆንና እንደማይሆን ማወቅ ባስፈለገ ጊዜ አሜን አሜን ነገሩ እንደሚሆንም እንደማይሆንም አይኖቻችሁ ተከፍታችሁ ታያላችሁ። ከዚህ በኋላ ለእያንዳንዱ ነገር እንግዳ አትሆኑ። አንድ ሰው ጮሆ እንግዳ አልሆነም ይበል። ተናገሩ እንግዳ አልሆነም በሉ። ኢየስ እንግድነት ይቀራል ከዚህ በኋላ። ለዚህ ነው እግዚአብሔር አምላክ እንደዚህ ያለ አብርሃም፣ ለባሪያዬ ለአብርሃም አንድ ነገር ሳልነገር ምንም ነገር አላረግም አለ። ስለዚህ ነው ለማጥፋት እንኳን እግዚአብሔር ይመጣና
ሰዶም ላጠፋት ነው ይላል ለአብርሃም። አብርሃም ደግሞ እንዶ በመድሪቱ 100 ሰው ካለ 50 ሰው ካለ ይያለ እንዶ ታጠፋለህን? አአ ስለ 50ዎቹ እኔ ምድሪቱን አላጠፋም ይላል። ያውራል አሜን። ምድርህ ላይ ይሁን የትም ላይ ይሁን አንተ ላይ መሆን የሚገባቸው ነገሮች ወይም ሊሆኑ ያሉ ነገሮች በጨለማ ተቀናብረው ይያለ አንተ ታቃለህ። አያ አይን ሲከፈት ሊመጣ ያለው ምን ትላለህ? ያን ጊዜ ምን ታረጋለህ? ምን ታረጋለህ ስታይ? እ? ትጸልያለህ። አዎ ስታይ። አያ ሳታቀም የሚሆን ነገር የለም። ዛሬ ትዳር ላይ፣ ገንዘብ ላይ፣ ህይወት ላይ፣ መንገድ ላይ፣ ኑሮ ላይ እያንዳንዱ የሚመጣው ነገር ሳታይ ነው አይደለ? ዛሬ ግን እግዚአብሔር አምላክ አይኖችን ይከፍተዋል። አንተ ሳታቅ አንቺ ሳታቂ የሚመጣ ነገር የለም። ለምን አሜን አትልም? እግዚአብሔር የሚያሳየ ቲቪ ወይም እንደምታየው ፊልም ኦ አየሁት ብለ እንድትቀመጥ ሳይሆን ያየኸው ነገር እንዳይሆን እንድታፈርሰው ነው። አሜን አላልክማ? ብዙዎቻችሁ ብዙ ነገር አይታችኋል። ብዙ ነገር ስለራሳችሁ አይታችኋል። ህልምልም ብላችሁ ስትተኙ ራሱ የተባለው የታየው ነገር በህይወታችሁ ላይ ተፈጥሯል። ዛሬ ግን እግዚአብሔር አምላክ ያ የተወሰደውን የተዘረፈውን ሊመጣ ያለውን ነገር እያያችሁ እንዳትጠነቀቁ አይኖቻችሁን የዘጋውን ዛሬ ይፈርድበታል። እግዚአብሔር አምላክ ይፈርድበታል አልኩሽ። ከዚህ በኋላ አንተ ሳታቂ አንቺ ሳታቂ የሚሆን ነገር የለም። እግዚአብሔር አምላክ በመንፈስ ቅዱስ እንደገና ያነሳችኋል። የዛሬው መልእክት እንደዚህ ነው። እስቲ አንድ ሰው ጮሆ እንደገና እነሳለሁ ይበል። ጮክ በሉና እንደገና እነሳለሁ በሉ። በኢየሱስ ስም በሉ። እግዚአብሔር የእንደገና አምላክ በሉ። እኔን በሉ ያነሳኛል። ለጌታ ልልታና ጭብጨባ አምጡ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።